ሀይ ሀይ፣ እንዴት ናችሁ? ሰላም ናችሁ? ኦብሊክ ነኝ ከኦብሊክቴክ። ዛሬ ይዤላችሁ የመጣሁት አብዛኞቻችሁ የፌስቡክ አካውንታችሁን ሪከቨር ማድረግ ከብዷችኋል። አንድ ጓደኛ ከፌስቡክ አካውንቷ ጋር የተገናኘ ኢሜይል አላት። ሶ ያ ኢሜይል ላይ ፎርጌት ስታደረግ ወደ ኢሜይሏ ፓስዋርድ የምቀይርበትን ሪሴት ፓስዋርድ የምታደረግበትን ኢሜይል አይደርሳትም ማለት ነው። ስለዚህ ፌስቡክ አካውንታችሁን ሪከቨር ማድረግ የከበዳችሁ ሰዎች ይህ ቪዲዮ ለእናንተ ነው ማለት ነው። በእነዚህ መንገዶች ፌስቡክ አካውንታችሁን ሪከቨር ማድረግ ትችላላችሁ። ያ ማለት ለምሳሌ እናንተ አንድ ፌስቡክ አካውንት ስከፍቱ በኢሜይላችሁ ወይም በስልክ ቁጥራችሁ ሊሆን ይችላል እና ኢሜይላችሁንና ስልክ ቁጥራችሁን አክሰስ ማድረግ ማትችሉ ከሆነ እንዴት አድርግታችሁ ሪከቨር ማድረግ ትችላላችሁ የሚለውን ዛሬ እናያለን ማለት ነው። እስከ መጨረሻው ተከታተሉኝ። ከተመቻችሁ ላይክ እና ሰብስክራይብ ማድረጋችሁን አትርሱ። አሁን እንደምታዩት የፌስቡክ ፔጅ ላይ ገብተናል፣ ፌስቡክ ዶት ኮም ላይ ገብተናል። በቀላሉ ምንድን ነው የምናደርገው? እዚህ ጋር የምንገባበት ኢሜይል እና ፓስወርድ የምናስገባበት ቦታ ነው። እዚህ ጋር ፎርጌት ፓስወርድ የምትለውን ክሊክ ታደርጋላችሁ። ዜን እዚህ ጋር ምንድን ነው የምናደርገው? ኢሜይል ወይም ሞባይል ነንበር ይጠይቀናል። ስምም የምታውቁ ከሆነ ዩዘር ኔማችሁን የፌስቡክ ዩዘር ኔማችሁን መጠቀም ትችላላችሁ። እኔ እዚህ ጋር አስገባዋለሁ ላይክ አርዲ የተሰጠኝ አለ እሱን አስገባለሁ። እንደምታዩት ማለት ነው ሰርች እያደረኩ ነው። እንደምታዩት ይሄ አካውንት የተሰጠኝ እሷ ምንም አክሰስ የላትም። ይሄ ኢሜል ሴንድ ኮድ ቪያ ኢሜል ነው የሚለው። ይሄ አክሰስ ስለሌላት በቀላሉ ምንድን ነው የምናደርገው? እዚህ ጋር ኖ ሎንገር ሃቭ አክሰስ ቱ ዚስ እንለዋለን እዚህ ጋር ማለት ነው። እዚህ ጋር ይህን ስነካ ይሄ አክሰስ ማድረግ የማትችሉ ከሆነ ኢሜላችሁ እንትን ማለት ትችላላችሁ። ላይክ አይ ካንኖት አክሰስ ማይ ኢሜል ማለት ትችላላችሁ። ኢሜሌን አክሰስ ማድረግ አልችልም ማለት ትችላላችሁ። ፓስወርድ የምታውቁት ከሆነ እዚህ ጋር መግባት ትችላላችሁ። ኖርማሊ እዚህ ጋር አይ ካንኖት አክሰስ ማይ ኢሜል የሚለውን ክሊክ ታደርጋላችሁ። ከዛ እዚህ ጋር የሚያመጣላችሁ ኦፕሽን ምንድን ነው? ፌስቡክ ዶት ኮም ምናምን ብለው አይደንቲፋይ የሚያደርግበትን ሊንክ ይልክላችኋል። ይህ ሊንክ የምትጠቀሙት የት ነው? ከዚህ በፊት ፌስቡክ አካውንታችሁን ስትጠቀሙበት የነበረበት ዲቫይስ ላይ ማለት ነው። ላይክ ፎንም ሊሆን ይችላል፣ ኮምፒውተርም ሊሆን ይችላል። በዚህ መልኩ ይህንን ሊንክ ወስዳችሁ ይህንን ኮፒ አድርግታችሁ ይህንን ሊንክ አርዲኔ ልኬላታለሁ ለእሷ። እሷ ይህን ሊንክ ክሊክ አድርግታ በቀላሉ ከዚህ በፊት ዲቫይሱ ላይ ተጠቅማ ከምታክ ከሆነ ያ ዲቫይስ ካልጠፋ ለምሳሌ ኮምፒውተር ወይ ስልክ ላይ ተጠቅማ ምታክ ከሆነ በቀላሉ ሪከቨር ማድረግ ትችላለች ማለት ነው። ይህን ሊንክ ወስዳ ማለት ነው። እዚህ ጋር ማሳያችሁን ሊንክ ወስዳ መጠቀም ትችላለች። በዚህ መንገድ ሪከቨር ማድረግ ትችላላችሁ ማለት ነው። ሌላው ሁለተኛ ደግሞ እንትን የምንልበት ሪከቨር የምናደርግበትን መንገድ ላሳያችሁ። ሴሽኑን ላጥፋው ነው እዚህን ሴሽኑን ላጥፋው አንዴ ላጥፋው እና ዜን ፌስቡክ ላይ እንመለስ። ፌስቡክ ላይ እንመለስ እና ፋይንድ ዮር አካውንት ብሎኛል። ለምሳሌ የኔ የራሴን አካውንት ላሳያችሁ። ኦብሊክ ዘውዱ የሚለው ይሄኛው መንገድ ደግሞ አለ። ኦብሊክ ዘውዱ ብዬ ሰርች አደረኩ። እንደምታዩት ኢሜይል እና እንትን ቁጥሬ አለ። በዚህ ኢሜይል ወይም በስልክ ቁጥሬ ሪከቨር ማድረግ ይችላሉ፣ ፌስቡክ አካውንቴ ማግኘት ይችላሉ። ግን ኢሜይልም ስልክ ቁጥሬም ባይኖር ምን አደርጋለሁ? ኖ ሎንገር አክሰስ ቱ ዚስ ስላለው ምንም እንትን አይለኝም፣ አክሰስ የለኝም እለዋለሁ። አሁን በድጋሚ አካነት አክሰስ ኢሜል እለዋለሁ። ኢሜልን አክሰስ ማድረግ አልችልም እለዋለሁ። ከዛ በኋላ እዚህ ጋር ኢሜል አድሬስ ይላል። ፕራይመሪ ኢሜል አድሬስ ታስገባላችሁ። ፕራይመሪ ኢሜል አድሬስ ታስገባላችሁ። ስለዚህ ፕራይመሪ ኢሜል አድሬስ ድጋሚ እናንተን ሪከቨር እንድታደርጉ ይረዳቸዋል። ለምሳሌ እኔ ዝም ብዬ ኦብሊክ ቴክ ሳይሆን እስቲ ኖርማሊ ዝም ብዬ ይህን ላስገባለት። አስገብቼለታለሁ እዚህ ጋር ኮንቲኒ እንበለው። ኦኬ ፌስቡክ ላይ ሌላ ፌስቡክ ላይ እየተጠቀምክበት ነው አለኝ። ስለዚህ ኦብሊክ
ዘውዱ እናርገው ኦብሊክ ዘውዱ @gmail.com ኦብሊክ ዘውዱ @gmail.com ስለዚህ እንን ኮንቲኒ እንበለው በዛ እንደምታዩት ያ እንደዛ ያን ነገር አመጣልኝ ማለት ነው አያችሁታ ፉል ኔሜን upload your id and confirm ለማድረግ ማለት ነው በዚህ መንገድ አሁን confirm ማድረግ እንችላለን ለምሳሌ በኃይሉ ዘውዱ እንላለን በኃይሉ ዘውዱ አይቼለሁም እንላለን እቺ ሊንክ አስቀምጥላችኋለሁ በቀላሉ እንድታረጉ በኃይሉ ዘውዱ አይቼለሁም id upload ላድርግ ፓስፖርት ነው upload ማድረገው እዚህ ጋር እንደምታዩት upload id የምትለዋን ክሊክ አድርግቼ ፓስፖርት የሚለው መርጫለሁ እናንተ driver license national id card ሌሎች ነገሮች marriage certificate ምናምን ማስገባት ይችላልላችሁ የተለያዩ ካርዶች አይነቶች አሉ መጠቀም ይችላልላችሁ እዚህ ጋር ከታች next የምትላለች next የምትለዋን ክሊክ አረጋለሁ እዚህ ጋር upload your id ያለ ነው drag አድርግቼም ቁጭ ማድረግ ይችላልላችሁ ግን just ክሊክ አረጋለሁ ለምን ዛንዚን local disk e ላይንም ገባው የራሴ ኮምፒውተር ላይ ላይ ፓስፖርት ያለ እሱን አስገባለሁ ዘይ ኔክስት ልዋለሁ አይዲ ሰሚት ያረኩ ነው አይዲ ሰሚት ካረኩ በኋላ ምንድነው እነሱ ቼክ ያረጉና ዛ ኢሜል ላይ ነው ሚልኩልኝ ማለት ነው አፕሎድ ሆኗል ማለት ነው ስለዚህ እዚህ ጋር ሴንድ የሚለው ክሊክ አረጋለሁ የተወሰነ ሃወር ሊወስድ ይችላል ቀናቶችም ሊወስድና ይችላል ያለ ፎርም ሰሚት ሰክሰስፉል የሚል ነገር መጥቶልኛል 30 ቀን ድረስ ሊወስድበት ይችላል ይሄ ፕሮሰስ አይ ቲንክ እንደዛ ይወስድባታል በዚህ መንገድ ሪካቨር ማድረግ ትችላላችሁ after you send us a copy of your id it's been encrypted and stored securely your id will not be visible ensure id user identity confirmation are released both manual review and automatic systems we may also power some with trusted services ይላል our system fake detection id to get another register on areas about social issues or politics when you capture photo of your id is a photo made on your device ይላል normally እንት ካረጉ በኋላ proof ካረጉ በኋላ ያው እንት ይሉላችኋል ኢሜል ያረጉላችኋል ማለት ነው ስለዚህ ያው አሁን ላይ እንት ማለት አልችልም በፈጠነ recover ማድረግ አልችልም ግን የተወሰነ ጊዜ ይወስዳል ለምታውት እዚህ ጋር የዚህን ፓስወርድ ኖርማሊ ነው ያቀዋለሁ ግን ለእናንተ ለማሳየት ያህል ነው በዚህ መንገድ የፌስቡክ አካውንታችሁን ሪካቨር ማድረግ ትችላላችሁ ይሄ ቪዲዮ በጣም አሪፍ ነው ብዬ አስባለሁ አዲስ ከሆናችሁ ሰብስክራይብ አድርጉ ከሶሻል ሚዲያ ጋር የተገናኙ ጥያቄዎች ካላችሁ መጻፋችሁን አትርሱ እኔ ያው ብዙ ባይመቸኝም ሲመቸኝ ቪዲዮ ሰራላችኋለሁ ማለት ነው ይሄ helpful ይሆናል ብዬ አስባለሁ ይመቻችሁ